ጤና ይስጥልኝ ማርቲ ነኝ። ዛሬ ደግሞ እንደምታዩት አፕል፣ ፖም እና ካሮት እና ሰለሪ ነው ይዤላችሁ የቀረብኩት። ይሄን እንደ ቁርሳችንም እንደ መክሰስም ከስራ በኋላ ወይም መስሪያ ቤት በብሬክ ታይም መብላት የምንችለው ነው። እሺ አብረን እንከታተለው። ካሮቷን ከተፍ አድርጌያለሁ። ሰለሪውንም እንደዚሁ ልጨዋለሁኝ። ፖሙን ደግሞ ላጥ አድርገን እናቀርበዋለን። እንዴት ነው የፋኩት? እንደዚህ ያነሳዋል። ዙሪያውን እንደዚህ እናነሳዋለን። በጣም ቀላል ነው። ከዛ በኋላ ይሄንን ለሁለት ቦታ ከፍለዋለሁ። ፖሜንም እንደዚሁ ላጥ አድርጋለሁ ዙሪያውን። እዚህ ላይ ትንሽ አልመንድ ባተር ነው የማደርገው። እንዴት እንደሚጣፍጥ በተለይ ከአፕል ጋር በጣም ቆንጆ ነው። ከካሮቱ ጋር ቆንጆ ነው። እዚህ እናደርጋለን። እንዲሁ ብቻም ብንበላ ቆንጆ ነው። ግን ለልጆች እንኳን ማር እስከ 2 ዓመት አትስጡ ይባላል። ግን ከጎኑ እንደዚህ ማር የምትወዱ ከሆነ ብቻ ጣፋጭ ከወደዳችሁ እንደዚህ ከጎኑ እናደርግና ከየቱ ልጀምር? ከአፕል ነው የምፈልገው እኔ። እንዴት እንደሚጣፍጥ አልኳችሁ። ያችሁ እንደዚህ አድርገን መክሰስ፣ ቁርስ፣ ከስራ በኋላ ወይም ስራ ላይ ብሬክ ታይም ቤትም ስንመጣ እንዴት እንደሚጣፍጥ። ሰለሪ በጣም ጠቃሚ ምግብ ነው ለሰውነታችን። እኔ ብዙ ጊዜ እጠቀምበታለሁ። እንደውም ዶሮ ወጥ ስሰራ ከሽንኩርት ጋር ክትፍ አድርጌ የሰራሁበት ቪዲዮ አለ ከዚህ በፊት የቀዳሁት። ቪዲዮዎችን ወደ ኋላ ተመልሳችሁ እዩዋቸው። እስቲ ልቅመሰው አሁን። ኤ ፕላስ እኔ ማር እወዳለሁ፣ ስለዚህ በማር እበላለሁ። አንዴ አልመንድ ባተር ከገዛን ይህንን ለማዘጋጀት 5 ደቂቃ አይወስድም። በጣም የጤና ምግብ ነው። ውፍረት ለመቀነስም ጤነኛ የሆነ መንገድ ነው። ሌላው ልጆቻችሁ ከ2 ዓመት በታች ከሆኑ ማር አትስጡ ይባላል ኢትዮጵያም እዚህም ሀገርም። እሺ ወዳጆቼ ዛሬ ቪዲዮን ጨርሻለሁ። የሚቀጥለውን ቪዲዮን ለማየት ሰብስክራይብን አድርጉ። if you like this video ላይክን ተጫኑ፣ ኮሜንት አድርጉ፣ ለሌሎችም ሼር አድርጉልኝ። አመሰግናለሁ። ሰላም እና ጤና ለሁላችሁ ይሁን።